መጫወት ትፈልጋለች መሮት ትፈልጋለች እንደ ልጆች ግን ትወድቃለች ያኔ እንደዛ ስለምትሆን እና ስራት አለን አትንቀሳቀሽ ብለን እግዚአብሔር እንዴት ሰውን ከሞት እንደሚያድን ሃሌሉያ ስሜ ደበለ ብራ ይባላለሁ ከሞጆ ቆቃ ይባል ከተማ አካባቢ ነው የመጣሁት እኔ መመስከር የሚፈልገው ነገር 2015 ማዚያ አካባቢ እቺ የምታዩት ልጅ የሚጥል በሽታ አጋጥሟት እኔም ሲጨነቅበትና ሞጆ አሉ የተባሉ ከተማዎችን ህክምናዎችን ሳደርሰና በዛ መካከል ደግሞ ምንም ሳይሻላት ሲቀር ወደ አዳማ ደግሞ ሪፈር ተጻፈ ለልጆች ህክምና አለ የተባለ ክሊኒክ ሄርኩና ብዙዎችን አክሞችን ሄጄ ምንም መፍትሄ ማግኘት አልቻልኩም ከዛ በኋላ እዚ የምታዩት ይሄኛው ሶስት አይነት ህክምና ከጭንቅላት በላይ የልብ ህክም የልብ ህመም ካለ ተብሎ ይሄኛውን ሶስት ምርመራዎች ተደረገላትና ከዛ በኋላ በሶስተኛው ቀን ደሞ ውጤቱ ይምጣና ውጤቱን ተቀበላለ ብሎኝ በሶስተኛው ቀን ተደወለልኝ ሲሄድ መረጃውን ወረቀቱን ይሄን ዲስኩንም ሳይውት ምንም አይነት በሽታ የለባትም አሉኝ ከዛ በኋላ እኔ ጫንቆኝ እቤትም ትምርት ቤትም እየተደወለ 10 ጊዜ እየተደወለ ሲጠራ ከዛ በኋላ የመጨረሻ ወደ ቤት አስገባንና ግቢ ውስጥ ራሱ ሱቅ እንዳትላክ ሌላ ቦታም እንዳትሄድ እንዳትሄድ ሰው አረኩለት እንዲጠብቋት ማለት ነው እንድትጭ ስትጫወትም ድንጋይ ላይ ተወርቃለች በማለት ሰው አረኩላትና የመጨረሻ ህክምናው ምንድነው የሚሻለው መፍትሄ ምንድነው ሲለው ምንም አይነት እኔ ራስ ግራ ገባኝ ያማታል ነው የምትሉት እኔ ግን ምንም እዚህ ላይ የምታየው ወረቀቱም ላይም ዲስክ ላይም የምታየው ምንም አይነት ነበሽታ የለም እና እንደዚህ አይነት ነገር ሲከሰት በሞባይል ቀርጸ ይዘልኝና አለኝ ከዛ በኋላ እኔ በሞባይል ይኸው ቀርሼ እዛም አልሄድኩትኝም እዛ ማለርኩኝም ቀጥታ እዚ መጣውና ጋስታውስ ገባው ማለት ነው ግንቦት ላይ ጋስታውስ ገባውና እግዚአብሔር ሰውን አገኘውት እዛ ያለውን ችግር ተናገርኩኝ እግዚአብሔር ሰውም ጸለየለትና ከዛሬ ጀምሮ እንደዚያ ነበሽታ መቼም ቢሆን አይመለስም ማለኝ እኔም አሜን አልኩና ጫው ሰጠኝ ጫውንም እንዳሉኝ ሰባት ጊዜ ለሰባት ቀን ስጣትና ምንም አይነት ይሄኛው በሽታ ይነቀላል ተባለ ከዛ በኋላ እኔም እንደዛው አረኩና ይሄው ዛሬ አመት አልፏታል ይሄኛው በሽታ ተደግሞባት አቅም በተመልሶባት ሃሌሉያ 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 የሚገርም ነው አሜን እንደገና እንደገና ለአምላካችን እንደገና በዚህ ስፍራ በሚሰራው ቅባት እግዚአብሔር እንዴት ሰውን ከሞት እንደሚያድን ሃሌሉያ አስደናቂ ነው አስደናቂ ነው ታውቃላችሁ ብዙዎቻችን እናውቃለን ኤፕሌፕሲ ማለት የድሜ ልክ ነው ኤፕሌፕሲ የድሜ ልክ ነው በ21st century በዚህ በ21ኛው ክፍለ ዘመን ሳይንስ ጥግ በደረሰበት ያባበለ ሰውየው ባገኘው አጋጣሚ እንዳይወድቅ አንዳንድ የሆኑ የሚጠጋግኑ ሜዲሲን ትሪትመንቶች ነው እንጂ የሚደረገው እስከመጨረሻው መፍቴ በፍጹም ኤፕሌፕሲ የድሜ ልክ ነው እዚ ስፍራ ያለው ነብዩ ላይ ያለው ቅባት ግን የድሜ ልኮ ነው ያጭር ጊዜ ነቅሎ ሚጥል ነው አሜን ይሄው እቺ ምስኪን ልጅ ከሚጥል በሽታ ነጻ ሆና ወንድማችን ደበሌ
ያሳዝናል እንደነገረ ነው ለእግዚአብሔር ክብር ስጡ ለእግዚአብሔር ክብር ስጡ ሱቅ ለመላክ አብሯት ሰው ይሄዳል ስለምትወድቅ ሱቆች ከቤቶቻችን በጣም ቅርብ ያሉ ነገሮች ናቸው ሱቆች ቅርብ ቦታ ሱቅ ለመሄድ ሰው አብሯት ሄዶ እግዚአብሔር ግን ከዛ ከባድ ነገር በነብዩ አለፈ ይሄው ገላገላት ዛሬ በፊታችሁ ነጻ ሆና ይሄው ከመጥልም ከየትኛውም በሽታ ዛሬ ጥያቄ ያላችሁ የእግዚአብሔር ነብይ በዚህ ስፍራ አለ የበለጠ በረከትና ጸጋ ትቀበላላችሁ እንደገና ለአምላካችን እልልታ በዚህ ስፍራ ለሚሰራው ቅባት ከቅባቱ ፍረት የተነሳ ማንኛውም ቀንበር ይሰበራል ስታስተምረው የነበረችው ማስተማሪ አጋጣሚ ሆኖ እዚህ ነጫለችው ስትጨነቅባት የነበረችው በጣም የሚገርም አጋጣሚ ሆኖ እሷም ከኛ ጋር ነበረች አስተማሪዋ ማለት ነው አስተማሪዋ እሷ ማን ነው ስሟ ኔስቲ አው ያለቀሰች ነው ወታችን በጣም ያለቀሰች ነው አይዞሽ ወታችን ማን ነው ስምሽ ካሰች ይባላል አስተማ ለምን ምታለቅሽው የስቶን የነበረው ስለማቅ ነው ለብዙ አመት ነው እግዚአብሔር ትልቅ ነው እውነት እግዚአብሔር ይባረክ ዋው በጣም ስለሰጠ ነው ተነስቆማችሁ ለጌታ ክብርና ልታስጡ what a miracle god did እንዴት አይነት ታምራት ነው እግዚአብሔር አምላክ የሚሰራው አንቺ አስተማሪዋ ነሽ አው እግዚአብሔር የምስክር ተናጋሪ ብሎይ ነው እንጂ እንኳን ተነጋግረን አልመጣንም ባጃጅ ላይ ነው ተገናኘነው ዋው እኔም ለራሴ ጉዳይ ስለሆነ እና እንደዛ ስትሆን ታቀልሽ አንቺ ሁሌቶን ካለተ አታምጡ ብንትምርት ቤት አልን በቃ ስትወድ ከከፈናት ነው አታምጡ አልሽ አንቺ መጨረሻ አታምጡ አል ብዙ እናንተ እንዲሻማይ ሰውይ ሰብስበን ቁጭ እናረጋታለ ምንም የበቃ ምንም የለች መማራት ይችላል አትችልም መማር በቃ በቀን ሁሌ አሁን አመት ሆኗታል ይመስለኛል እግዚአብሔር ይባረክ ናዛ ለጌታ ከፍ ያለ ክብር ስጡ የሚገርም እኮ ነው የሚገርም ነው እግዚአብሔር በዚህ አለ ለእግዚአብሔር ክብር አንጡ በጣም ከባድ ነበር ዋው ዋው ካስለሁን በቃ አታምጡኛም ከምንጨነቅ ትምርት ቤት አትላኳታን መጫወት ትፈልጋለች መሮት ትፈልጋለች እንደ ልጆች ግን ትወድቃለች ያኔ እንደዛ ስለምትሆን እናስራታለን አትንቀሳቀሽ ይብላል ወኡነት በጣም ይከብድ ነበር እግዚአብሔር ይባረክ ዋው ዋው እግዚአብሔር ይባረክ ለእግዚአብሔር ለአምላካችን ክብር ይሁን ልብ በሉ ኤፒሌፕሲ በቀን ወይም በሳምንት በመናም አይደለም የዚች ልጅ ሱቁ እንኳን ለመሄድ በየደቂቃው ነው የሚጥላት ኦልሞስት በቀን ውስጥ ዝም ብሎ ነው የምትወድቀው የሚገርመው ነገር ኢየሱስ ክርስቶስ ከላይዋ ላይ ያለውን በሽታ ካነሳ በኋላ ላለፉት አንድ አመት አንድ ጊዜ እንኳን አልወደቀችም መፈወሷን በዚህ አረጋግጣለች ቤተሰቧም አረጋግቷል ኢየሱስ ክርስቶስ ዛሬም ይፈውሳል የታመማችሁ ግራ የገባችሁ በጣም በብዙ ጥያቄ ውስጥ ያላችሁ ዛሬ እንደዚህ ላችኋለሁ ኢየሱስ ክርስቶስ ከሁሉም ነገር ያድናችኋል አሜን በኢየሱስ ስም ፈውስ ይሆንላችኋል አሜን እግዚአብሔርን አመስግኑ ለጌታ ከፍ ያለ እልልታና ጭብጨባ ስጡ እርሱ ጌታ አምላካችን ስሙ ይባረክ እልልታችሁ አይበቃም ለእግዚአብሔር ምስጋናችሁን እልልታችሁን እልልታ ለእግዚአብሔር ስጡ አሜን አሜን የሚገርም ነው ድንቅ ምስክርነት ነው እጆቻችሁን እንደዚህ ሰዎች ዘርጉ እቺ እህት አስተማሪ ብቻ አይደለችም እንደ እናት ነች እናት ነች ህመማቸው ህመሟ አርጋ ነው እያለቀሰች በእግዚአብሔር ፊት ስታመሰግን እንዴ ያለ ሰው ብዙ አይገኝም ግን እግዚአብሔር አምላክ ይባርክሽ አሜን ስላንቺም ሸክም ስለሆነው ነገር እግዚአብሔር ራርቶ አንቺንም ነጻ አርጓል አሜን ቤቱም ብቻ አይደለም እግዚአብሔር አምላክ ይባርክሽ አሜን ስራሽ የተባረከ ይሁን አሜን ወንድሜ እግዚአብሔር አምላክ ይባርክ ልጅህ ተባርካለች አንተ ተባርከሃል አሜን በዘርህ ከዚህ በኋላ ይሄ መንፈስ አይመለስም አሜን እግዚአብሔር ልጅ ኢየሱስ ነጻ አውጥቷቸዋል እንኳን ደስ አላችሁ ለጌታ ከፍ ያለ ታጭብጨባ እየሰጣችሁ ሸኛችሁ
ስለተከታተላችሁን እናመሰግናለን። ያኑንቲን ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኑንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሪት ከካሜራና ከፕሮግራሞች የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ